አጀንዳዎች መካከል አንዱና ዋነኛው እንደምታውቁት የዲፖፕሌሽን አጀንዳ ነው። ከፍተኛ የህዝብ ቁጥርን በአንድ ጊዜ የመቀነስ አይነት ፕሮጀክቶች አሉበት በብዙ መልኩ የተካተቱ ናቸውና ከነዚህ ፕሮጀክቶች መካከል አንደኛው ተብሎ ሊጠበቅ ወይም ደግሞ የሚጠረጠር አካል አለና ሃርፕ የሚባል ከዚህ ቀደም ስለዚህ ስለ ሃርፕ ማዕከል ነግሬያቸዋለሁኝ የዛሬ 2 አመት አካባቢ መስለኛልና ይሄ ሃርፕ የሚባለው ማዕከል የምድራችን የአየር ንብረት ጠባይ በመቆጣጠር የሚፈልጉት ስፍራ ላይ የመሬት መናወጥ የፈልጉት አካባቢ ላይ የመሬት መናወጥ በመቀስቀስ የህዝብ ቁጥርን ለመቀነስ ይጠቀሙበት ሃሪኬኖችና መሰል አደጋዎችን እየቀሰቀሱ እንዲሁም በቀጣዩ ዓለም ላይ ለመጠቅለል የሚያስፈልገውን የህዝብ ቁጥር ቀነሳ ላይ ከፍተኛ ስራ ሊሰሩ ይችላሉ ተብሎ ከሚጠቀሱ ነገሮች መካከል አንደኛው የሃርፕ ማዕከል ተብሎ የሚታወቅ ነው። ስለዚህ ቀደም ነግሬያችኋለሁ ግን በአጭሩ ባስተውሳችሁ ይሄ ሃርፕ የሚባለው ማዕከል በአሜሪካዎቹ እጅ ላይ እንዳለ የሚነገርለት ነው። አሜሪካዎቹ ይህንን የከባቢ አየር እንደተመለከተ አንድ የከባቢ አየር ክፍል አለ አይኖስፌር የሚባል ነው። የዚህ የአይኖስፌር ስፍራ በመቆጣጠር የተቀረው ክፍል ሁሉ መቆጣጠር የሚያስችለን ቦታ ነው ብለው ነው የሚያምኑት። እንግዲህ ይሄ ለትላልቆቹ የዓለም ጦርነቶች በጣም በከፍተኛ ሁኔታ ከሚጠበቁ ተግባራት መካከል እንደ አንዱ ተደርጎ የሚወሰድ ነው ሃርፕ። ስለዚህ ሃርፕ የሚባለው ተቋም የጥናትና ምርምር ለማድረግ የተቋቋመ በሚል የአሜሪካ የአየር ኃይል፣ የአሜሪካ የባህር ኃይል፣ የአላስካ ዩኒቨርሲቲና ሌሎች የዳርፓ የሚባል አንድ የሀገሪቱ ወታደራዊ ምርምር ተቋም አለ። በአንድ ላይ ሆኖ በ1993 ዓመተ ምህረት ጀመረ የሚነገርለት ማዕከል ነው። ለዚህ የሚሆን እንግዲህ የተቀረቡት ዓለማት እንደነ ቻይና እንደነ ሩሲያ ያሉት አካላት እንደገና እንደነ ትላልቅ በኢኮኖሚ እያደጉ ያሉ ሀገራት ለዚህ ለሃርፕ ማዕከል አጸፋ የሚሆን ደግሞ ሌሎች ቴክኖሎጂዎችን እየፈበረቁ እየሰሩ መሆናቸውን የሚያመላክት ነገር በየጊዜው እንሰማለን። አንድ ዌዘር ዌርፌር የአየር ንብረት ጦርነት የተሰኘ የጄሪ ስሚዝ መጽሐፍ አለ እና በዛ ምስጢራዊ ፕሮጀክቱን በጣም ነው አጋልጦት እዚህ ጋር ያስቀመጠው። በቀላል አቀላለጽ ለመግለጽ ይለዋል እንደምታውቁት ለምሳሌ የሬዲዮ ቴሌስኮፕ ሞገድን ይቀበላል ሞገድን ይወስዳል። የሃርፕ አንቴናዎች ግን ከፍተኛ የሬዲዮ ኤሌክትሪክ ሞገዶችን የሚለቁት አየር ላይ። ስለዚህ ከፍተኛ የኤሌክትሪክ ሞገድ ለቀቁ ማለት አስቡት፣ ያ ከፍተኛ የኤሌክትሪክ ሞገድ አካባቢዎችን ለመቆጣጠር ከፍተኛ የሆኑ የኤነርጂ ስፍራዎችን ለማበላሸት አሁን እርስ በርስ ያላቸው የመጨረሻው የሶስተኛው ዓለም ጦርነት ላይ በከፍተኛ ሁኔታ አገልግሎት ላይ ሊውል ይችላል ተብሎ የሚታወቅ አይነት ቴክኖሎጂ ነው። ለምሳሌ ትላልቅ ሳተላይቶችን ማቃጠል፣ ሌሎችን የሚፈልጓቸውን የከፍተኛ የኤሌክትሪክ ሞገድ ለቀው ሱናሚዎችን፣ የመሬት መናወጦችን መቀስቀስ፣ ሌሎችንም ነገሮች መስራት የሚፈልጉበት አይነት የሚባል ማዕከል ነው ሃርፕ የሚባለው። HAARP ነው ምህጻረ ቃሉ። ኤንጅልስ ዶንት ፕሌይ ዚስ ሃርፕ የተባለ አንድ መጽሐፍ አለ የዶክተር ኒክ ቤንጊች መጽሐፍ እና በዛ ላይ ሲያስቀምጡት ይህ ቴክኖሎጂ ይሉታል የአውሮፕላኖችን የሚሳይሎችን የመገናኛ ሞገዶችን ግራ ማጋባት ወይም ደግሞ ወደ ሙሉ በሙሉ ውጤታማ እንዳይሆኑ ለማድረግ አንስቶ እስከ መሬት መናወጥ ሱናሚስ ድረስ ጉዳት ማስከተል የሚችል አይነት ነው። ለዚህ የሚሆነውን አጽፋ ደግሞ የሚቃረን አደገኛ የሆኑ ቴክኖሎጂዎች በነሩሳያና ቻይና እየተሰሩ መሆናቸውን ደግሞ የሚያመላክቱ ምስጢራዊ ዶክመንቶች አሉ። ሃርፕ ከፍተኛ መብረቆችን ከመቀስቀስ አንስቶ ሃሪኬኖችንም ማስከተል አቅም እንዳለው ሚሼል ቶጁስኪ የተባሉ አንድ የአየር ንብረት መቆጣጠር ባለሙያና የዚህ ዙሪያ ላይ ፒኤችዲያቸውን የሰሩ ሰው ይህንን መሳሪያ በተመለከተ በ1999 በስለ አውስቲን ቤርድ የተባለ በ2011 ስለ ሃርፕ በጻፉ ዘግባው ላይ እንዳሰፍረው በኢራን፣ በፓኪስታን፣ በሃይቲ፣ በቱርክ፣ በግሪክና በፊሊፒንስ የተለያዩ ጊዜ ለተከሰቱት እንደ መሬት መናወጥና ተያያዥ የተፈጥሮ ጉዳቶች ተጠያቂ የሚሆነው ይሄው የሃርፕ ማዕከል ነው በማለት አሜሪካንን ይከሳል። ለዚህ የሚሆኑ በጣም በርካታ ዝግጅቶች ያደርጋሉ ሌሎች ዓለማት። እንግዲህ ውድ ቤተሰቦች እነዚህ ለምሳሌ የሃይቲን ነገር ታውቃላችሁ። ሃይቲ በከፍተኛ መሬት መናወጥ በየጊዜ የምትመታ ሀገር ናት እና የነዚህ ስውር እጆች ሃይቲን በዛ መልኩ አያጠቁም ብለን ማሰብ አንችልም። በተለይ የውቅያኖሳማ ክፍል ላይ ያሉት ቦታዎች ላይ ነው የሚሰሩት። እንደዚህ አይነት ቦታዎች ጥቃቱ የሚመቸው ውቅያኖሳማ ስፍራ ብላለባቸው ቦታዎች ነው። ኤቢሲ ኒውስ በ2008 ጁላይ 15 ይዞት በወጣው ዘ ሪል ሆም ኦፍ ሃሪኬን ኢትዮጵያ በሚል የዘገበው አንድ ጽሑፍ አለው። እውነተኛው የሃሪኬን መቀስቀሻ ስፍራ ኢትዮጵያ ናት ብሎ ነው የሚያሰፍረው። ይህን ስታውቁ እንግዲህ የኢትዮጵያ ከፍተኛ ሰሜናዊ ተራራዎች አሜሪካዎቹን ለሚያጎሳቁሉ ሃሪኬኖች የመወለጃ ስፍራዎች እንደሆኑ በትክክል በዚህ ጽሑፍ ላይ
ተጽፎ ወይም ደግሞ ኤቢሲ ኒውስ ይሄ ሚዲያ ታዋቂ ሚዲያ ነው እንደምታውቁት ዘግቦ ያስቀመጠው ትርጉም ያለው መረጃ አለ። የሃይርኬ መነሻ አትላንቲክ ውቅያኖስ መስሏችሁ አትሞኙ ነው የሚሉት ጽሁፉ በኢትዮጵያ ተራሮች አናት ላይ ነው የሚጀምረው ይልና ሳይንሱን ይተነትነዋል። በዛ ጽሁፍ ላይ በደንብ አድርጎ ያስቀምጠዋል። ከፍተኛ የመብረቅ ፍንዳታዎች በእነዚህ የኢትዮጵያ ስፍራዎች ላይ ይጀምራሉ። ሙቀትም በዚህ ሁኔታ ይባባሳል። አየሩ ኃይልን ማዘል ይጀምራል ይለዋል። ከዛም ያም ኃይለኛ የሙቀት ሂደት ከኢትዮጵያ ራስ ዳሽን ተራሮች መንደሮች ይነሳና በሰሃራ በረሃ አየርን እያጉላላ የአሸዋ ብናኞችን ሳይቀር በንፋስ ጠራርጎ ወደ አትላንቲክ ውቅያኖስ ይዞት ይሄዳል በሚል ትንታኔውን ይቀጥልና ሐሳቦችን ይናገራል። ኤንኦኤኤ የተሰኘ አንድ የአሜሪካ የብሔራዊ የውቅያኖሶች ከባቢ አየር አስተዳደራዊ ተቋም በ2008 ባወጣው ሪፖርት መሰረት የሰሃራ በረሃ አሸዋ እንዲሁም ደግሞ በኢትዮጵያና በሌሎች የአፍሪካ ክፍሎች ውስጥ ልዩ ልዩ የሆኑ የህዋሳ ዝርያዎች ሃሪኬን በመታቸው የፍሎሪዳ ግዛቶች ውስጥ ማግኘታቸውን ተከትሎ ስለ ኢትዮጵያ ሃሪኬን መነሻነት ያስረዳል። ይህንን ያነሳውላችሁ ያለ ምክንያት አይደለም። አንድ የተወሰነ ብቻ መረጃውን በዚህ ዙሪያ ላይ ልሂድላችሁ። ልብ በሉ፣ በ2012 ኦክቶበር ወር ላይ ሃሪኬን ሳንዲ የሚባል 60 ሚሊዮን የሚሆኑ የምስራቃዊ የአሜሪካ ክፍል ህዝቦች ላይ ጉዳት አድርሷል። በየአመቱም ይህ ሃሪኬን ስጋታቸው ነው። አረ የኢትዮጵያ የአየር ንብረት እንቅስቃሴ ለመቆጣጠር አይፈልጉም እንዴ እነዚህ ሰዎች ብለን ማሰብ ይገባናል ማለት ነው። ይሄ ስትራቴጂክ ቦታ ነው። ከፍተኛ ስራዎችን ለመስራት የሚያስችላቸውን ኃይላቸውን ሊያሰባስብ የሚፈልጉበት ስፍራ ነው። በዚህ ቦታ ላይ የሚደረጉ ማናቸውም ነገሮች የእነሱ ላይ ወሳኝ እስከሆነ ድረስ እንደ ሃርፕ ያሉ ማዕከሎቻቸው ኢትዮጵያን ለወደፊቱ ኢትዮጵያን ታርጌት አያደርጉም ብለን አናስብም። ለምሳሌ አሁን እንዳልኳችሁ እንደ ሩሲያ እንደ ቻይና ሌሎች ለአያላ ነገራት ለሃርፕ አይነት ማዕከላት አጽፋ የሚሆኑ ሌሎች ቴክኖሎጂዎችን እየሰሩ ነው ያሉ። እንደነዚህ አይነት በኢትዮጵያችን ላይ ደግሞ የሚኖሩ ለወደፊቱ የሚታሰቡ ነገሮች ቢኖሩ ከወዲሁ ሊታሰቡ የሚገቡ ነገሮች ሊኖሩ እንደሚገባ በዚህ ግርግ መንገድ መጠቆም ያስፈልጋል። ዝነኛው የአካባቢ ጥበቃ ዓለም አቀፍ ተከራካሪና የሂስ ጸሐፊ ጆናታን ቢተን የተባለ አንድ ሰው ለዚህ ግብዓት የሚሆን ሀሳብ ያቀርባል። እንደሚታወቀው በ2011 በእኛ በ2003 ዓመተ ምህረት የአፍሪካ ቀንድ ከፍተኛ የአየር ንብረት ድርቅ ተከስቶ ነበር እና ሶማሊያ፣ ጅቡቲ፣ ኢትዮጵያ፣ ኬንያ፣ ኡጋንዳ እና ተያያዥ የምስራቅ አፍሪካ ሀገራት ውስጥ ከ50,000 እስከ 260,000 ህዝቦች እንዳለቁበት እንደሞቱ አሶሺየትድ ፕሬስ በ2013 ዓ ም የዘገበው ፋማይንቶል ኢን 2011 የተሰኘ አንድ ዘገባው ላይ ተነትነዋል። ጆናቶን ሪቶት የተባለ አንድ ይህንን ተመልክቶ ትንታኔ የሰጠ ምስጢር አጋላጭ ሰው ይህንን ጥንታዊ ጽሁፍ መሰረት ያደረግና ትንተና ይሰጣል። ይህ ይለዋል እሱ ሆም ብሎ በሃርፕ HAARP የአሜሪካ ተቋም ቴክኖሎጂ በዚህ ማዕከል በዓለም ህዝብ ቁጥር ቅነሳ እንደ አንዱ ስትራቴጂ የተወሰደ ዘዴ የተቀነባበረ የ666 ምስጢራዊ ቡድን ደባ ውጤት ሊሆን እንደሚችል ጥርጣሬውን ይገልጻል። ስለዚህ ውድ ቤተሰቦቼ ይህንን የሃርፕን ጉዳይ ተመልክቶ ዝም ብዬ አገር ላሳያችሁ ነው። በተለይ አሁን ወደ መጨረሻዎቹ ዘመናት ላይ እየቀረብን ነው። እነዚህ ዘመናት ደግሞ በጣም በጣም በጥንቃቄ የምንኖርባቸው ጊዜያቶች ናቸው። በእነዚህ 40 50 እና 60 ዓመታት ወደዛ ውስጥ እነዚህ አሁን የምስጢረኛው ቡድን ዘ ሲክሪት ሶሳይቲ የሚባሉት እዚህ አሁን ላይ ሆነው ለነዛ ዘመናት እያሰሉ ያሏቸው ተንኮሎች አሉ፣ የቴክኖሎጂ የሚሰሩ ቴክኖሎጂዎች አሉ። እንደምታውቁት በቅዱስ መጽሐፍ ውስጥም በዮሐንስ ራእይ ውስጥም እንዲሁም ደግሞ በፍካሬ ኢየሱስ ውስጥም ጭምር የተካተቱ ትንቢቶች መካከል ወደ መጨረሻዎቹ ዘመናት ላይ የመሬት መናወጥ በየስፍራዎቹ ይሆናሉ የሚል የትንቢት መግለጫ አለ። ከዛ ውጭ ደግሞ የተአምራት አሉ። አሁን ሐሰተኛው መሲህ የሚባል ይነሳል። የሐሰተኛው መሲህ ደግሞ ይዟቸው የሚመጡ ተአምራቶች አሉ። ከነዚህ ተአምራቶችና መለክቶች መካከል በሰማያት ላይ ጎላ ብሎ በሚታይ መልኩ እያንዳንዱ ሰው ያንን ምስል እንዲያይ በግራና በቀኝ እጅ ፀሐይ፣ ጨረቃ፣ ሌሎች ታምራት የሚመስሉ ምስሎችን በማሳየት የሚፈጠር አንድ ግብዓት አለ። ይሄ ነገር እንዴት ሊከሰት ይችላል የሚል የተለያየ ጊዜ ምርምሮች አሉ የሚሰሩና ለዛም ይሁን ግን አንድ በጣም አስገራሚ የሆነ ምስጢር ተጋልጧል። ይሄ ምስጢር የሚያሳየው በመጨረሻዎቹ ዘመናት ላይ ሰማያት በመንዳቸው ክፍሎች ላይ የሚታይ የጨረሮች ቲያትር አለ፣ የጨረሮች ፊልም አለ እና በዛ በጣም አትገኛ የሆነ በጣም ብዙ ሰዎችን
አምሮ ከእምነቶቻቸው ከሃይማኖት ጥላዎቻቸው እንዲሁ ደግሞ ሲማሩት ቆዩት ነገር ላይ አፈትልከው እንዲወጡ ለማስቻል የተደረገ አደገኛ ስልት ነው። ለዚህ ስልት ትልቅ ግብአት ሊፈጥር ይችላል ተብሎ የሚባለው አንዱ ሃርፕ ነው። በየቦታዎች ላይ መሬት መናወጦችን ሊፈጥሩበት ይችላሉ። ስለዚህ ከዛ ጋር ተያይዞ ደግሞ በእነዚህ ሰማይ ላይ የሚከሰተውን የጨረሮች ቲያትርን መሰረት አድርጎ የሚከናወነው ቀጣዩ ተግባር ደግሞ የሚያመጣው ግብአት ሰዎች እንዲጠራጠሩ እንደገና ደግሞ በተከሰተው በዚህ ሐሰተኛው መሲ በሚባለው አካል ላይ ለዛ ምስል ለሉሲፈር ምስል አሁን ቀንድ ምልክት ላለው እንደ ፍየል ለሚመለከው ምስል ሐሰተኛ ሆኖ የሚገለጠው ያን ምስል በሰማያት ላይ ለእያንዳንዱ ሰው እንዲታይ ማድረግ የሚሰራ ይሄንን የፊልሞች ግብአት መሰረት በማድረግ ሰዎች እንዲታለሉ ለማድረግ የሚደረግ አንድ ጥበብ የተሞላበት ስልት ተዘጋጅቷል እና ያንን መሰረት ያደረገ ነገር አለ። ስለዚህ የሃርፕ ፕሮጀክት እና የዚህ ቀጣይ አሁን የምነግራችሁ ፕሮጀክት አብሮ መሰናሰን አብሮ መተሳሰር የሚያመጣው የመጨረሻው ዘመናት አስገራሚ የሆነ የተንኮል ስራን በመጠኑ አሳያችኋለሁ። አሁንም አብራችሁ ቆዩ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ የሚዲያ ዝግጅት እውቀት ታላቋን ተከብራለች። አያይዞ በመጨረሻዎቹ ዘመናት ምናልባትም በእነዚህ 30 አመታት ውስጥ በእነዚህ 40 አመታት ውስጥ ሊከሰቱ ይችላሉ ተብሎ የሚታሰብ የድንቅና ተአምራትን ለማሳየት በሚል በቴክኖሎጂ የታገዘ አንድ ፕሮጀክት እየሰሩ ይገኛሉ። ይሄ ፕሮጀክት ቅድም ያልኳችሁ ፕሮጀክት ብሉ ቢም ነው የሚባለው። እንግዲህ ይሄን ተመልክቶ ሰርጅ ሞናስቲ የተባለ የ666 ቡድን ምስጢራዊ ደባዎች በማጋለጥ በአለም ላይ ከሚታወቁ ኮንስፓይሪሲ ቲዮሪስቶች መካከል ይገኝበታልና በ1970ዎቹ እንዲሁም 80ዎቹ በጣም ጎበዝ ካናዳዊ የእውቀት ጋዜጠኛ የነበረ ሆኖ ሰርቷል። ከዛም በ1990ዎቹ በሚስጥረኛው ቡድን የ666 ቡድንን የሸር ስራ በተለይም በአዲሱ ሊቋቋም ስላለው የዓለም ወጥ መንግስት የተለያዩ ምስጢራትን ማጋለጥ የጀመረ ነው። በፈረንሳይኛ ቋንቋ ነው በብዛት የሰራው። የዓለም አቀፍ ፕሬስ ኤጀንሲ አቋቁሞ የ666 ደባዎችን ማጋለጥ ቀጠለ። ከዛ በ1994 ዓመተ ምህረት በእኛ በ1986 ዓመተ ምህረት አንድ ወሳኝ ምስጢር አጋላጭ መጽሐፍን ጻፈ። በዚህ መጽሐፍ እንግዲህ ዓለምን አነጋግሯል። ይሄም መጽሐፍ ፕሮጀክት ብሉ ቢም ነው የሚባለው። ይሄ ፕሮጀክት ብሉ ቢም ከናሳ ጋር የተያያዘ አንድ ፕሮጀክት ነው። እንግዲህ ናሳ ገዛ ያደረግለታል ተብሎ የሚባል ፕሮጀክት ነው። አሁን ላይ በማርስ ላይ የሚፈልጓቸው አንዳንድ ቴክኖሎጂዎች አሉ። ማርስ ላይ መስራት የፈለጉት ምስጢራዊ ፕሮጀክቶች ደግሞ ለመጨረሻው ዘመን ከሰማያት ላይ ሆነው ወደ ምድር ማሳየት የሚፈልጓቸው ቲያትሮች አሉ። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ እንደመጣ የሚያስመስል ከዛ በኋላ ደግሞ የሉሲፈር የሚባለው መንፈስ እንዲሰገድለት የሚያደርግ አይነት ፕሮጀክት ነውና ይህንን በተመለከተ ፕሮጀክት ብሉ ቢም የሚል ነው። ይህ መጽሐፍ ባሳተመ በአንደኛው ዓመት ላይ ሌስ ፕሮቶኮልስ ዲ ቶሮንቶ 666 የተኛ አንድ ሌላ መጽሐፍ በ1995 ዓመተ ምህረት አሳተመና ለገበያ በቃ። ከዛም የሚስጥረኛውን የ666 ቡድን የሚያጋልጥ ሜሶኒክ ቡድን እንዴት ከ20 ዓመታት በላይ አዲስ የዓለም ወጥ መንግስት ለማቋቋም ሲሰሩ እንደቆዩ የሚያጋልጥ ሌላ መጽሐፍ አከታተለ። ከዚያም በኋላ ግን ለሰርጅ ሞናስ ጥሩ ጊዜ አልነበረም። በ1996 ዓመተ ምህረት ታሰረ። ወዲያው ከእስር ቤት እንዲወጣ ተደርጓል። በእርግጥ በልብ ስራ ማቆም በሽታ በሚል ሰበብ ከዚህ ዓለም በሞት ተለየ ማለት ነው። አድናቂዎቹ እንደሚሉት ይህንን ታላቅ ሰው የምስጢረኛው 666 ቡድን ገለውታል፣ ግን የእርሱ ተጽዕኖ አሁንም ቀጥሏል በማለት ያምናሉ። እንደገናም በትክክልም ይሄ ታይቷል። ስለዚህ ሰርጅ ሞናስት ካሳተማቸው ጽሁፎችና መጽሐፍቶች መካከል የናሳን እጅግ በጣም ውስብስብ ፕሮጀክት ብሉ ቢም የሚባለውን የሰማያዊ ጨረር ፕሮጀክትን መሰረት በማድረግ የሚሰራ ልክ የዘመን ፍጻሜ እንደተከሰተ አይነት ነገር አድርጎ ቲያትር የሚያሳይ አይነት የጨረር ፕሮጀክት ነው። ይሄንን መሰረት አድርጎ መጽሐፉ ላይ በደንብ ይሄድበታል። አሁንም መጠነኛ ቆይታ አብረን እናድርግ። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳድስ የሚዲያ ዝግጅት አብራችሁ። በአጭር ጊዜ ሰዎች የተርበትብተው ለዛ ለአጋንንታዊ ምስል ካልሰገዱ በቀር የሚል አይነት ህግ ማውጣት ለሚያስችላቸው ነገር የሚያስችል አጠቃላይ ሂደት የተከተለ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች ከሰማያዊው ጨረር የናሳ ፕሮጀክት በስተጀርባ ያለው የ666 ምስጢራዊ ቡድን እቅድ የአዲሱ ወጥ መንግስት የሚያራምደው ጸረ ክርስቲያናዊ የሆነው ኒው ኤጅ ተብሎ የሚታወቀው ሰይጣናዊ ሃይማኖትን መከተል ነው። እንግዲህ እስልምናም ክርስትናም በእነዚህ አካላት ዘንድ አይፈለጉም። እግዚአብሔር አለ፣ ፈጣሪ አለ፣ አምላክ አለ የሚሉ አካላት አይበረታቱም፣ አይፈለጉም። ይህም በተመለከተ ኒክ ሬድፈርን
ዳግም ጻአትን የሚያስመስል ፕሮጀክት በተባለ መጻፍ ላይ በደንብ ገልጾታል። በቻለ መጠን የዓለምን ህዝብ በከፍተኛ ፍጥነት ወደ ሃይማኖት አልባነት ወይም አቴይስቲክ ወይም እምነት የለሽነት የመቀየር ስራ እየተሰራ ይገኛል ነው የሚለው። ከዚያም ሰይጣን ወይም ደብሉ ሲፈርን እንደ አምላካቸው አድርገው እንዲቀበሉ ተአምራትን በሰማይ ላይ በማሳየት ከሚሰሩት ስራዎች ዋንኛው የዚህ ሰማያዊ ጨረር ፕሮጀክት ይገኝበታል ብሎ መጻፍ ላይ ያስቀምጣል። ሰርጅ ሞናስት የዚህ ስልት ምስጢራዊ 666 ቡድን የሚሰራውን ማለት ነው በአራት ደረጃዎች ቀደም ተከትሮች አድርጎ የሚተገበሩ ወይም ትግበር ላይ የሚውሉ ናቸው ብሎ በመጻፍ ላይ ያስረዳል። እንግዲህ ውድ ቤተሰቦቼ ይህን ነገር አሁን ዛሬ ላይ ስናወራ ልክ ነው ራቅ ይላል እና አይመስልም። እንደገናም ደግሞ የሚሆንም የሚከናወንም ነገር ላይ አይመስልም በሚችል መልኩ ሊታሰብ ይችላል፣ ግን አይደለም። በየጊዜው ዓለማችን ወደታኛው ጽንፍ ላይ እየሄደች እንደሆነ ታውቃላችሁ። በጣም በፍጥነት ነው ዓለማችን እየተቀየረች ያለችው። በተለይ ዓለማችን ወደ ቴክኖሎጂው የበላይነት ላይ እየገባችና ወደዛ እየተጠቀለለች ባለችበት በዚህ ሰዓት ላይ በቴክኖሎጂ መሰረት አድርገው ልክ የዳግም ምጽአትን የመሰለ ነገር ወይም ደግሞ ለዚህ ተአምራትና ምልክቶችን በሰማያት ላይ ያሳያል ለተባለለት አጋንንታዊ መንፈስ ሰዎች እንዲሰግዱ እንዲቀበሉት ልክ ተአምረኛ ነው በጣም የሚገርም ነው ብለው ምስሉን አቁመው በዛ መስገድና ለዛ መንፈስ በመገዛት የክርስትናንም የእስልምናንም እምነቶቻቸው ሰዎች አራክፈው የአማኒ የሚሆኑበትን ነገር በፍጥነት ለማምጣት የሚያስችሉ ስራዎች ናቸው። እነዚህ ዛሬ ላይ ስናወራቸው ቀለል ይላሉ፣ ግን ጊዜው ሲቀርቡ ደግሞ በተግባር ስናያቸው በጣም ነው የምትደነቁት። አሁን ባለው ለምሳሌ ዓለምን በአንድ ጠቅሎ የሚገዛ በሽታ ይነሳል ይሰሩታል ተብሎ ከዚህ ቀደም በጣም ሲነገር የነበረው ነገር ሲባል ውሸት ይመስላል። አሁን ዛሬ ላይ ኮቪድ እየሰራ ያለው ነገር ስታዩ በመሬት ላይ የተጨበጠ ነው። ስለዚህ ዛሬ ላይ የምናወራው ነገር በጣም ብዙ ራቅ የሚል ነገር ሊመስል ይችላል። ወቅቱን ጠብቆ ሲመጣ ግን ስታዩት እጅጉን በምትደነቁበት መልኩ ያን ጊዜ ነገሮች ሲታዩ የምስጢረኛው ስልትና ቡድኖች የቡድኑ ደግሞ ቴክኖሎጂ ላይ መሰረት ያደረገ ተንኮል እንደሆነ እንድትረዱት ያስፈልጋል ማለት ነው። ስለዚህም በቅደም ተከተል ነው ቅድም እንዳልኳችሁ አራት ቅደም ተከተሎችን ያስቀምጣሉ። አንደኛው ቅደም ተከተል በአርቲፊሻል መንገድ በተፈጥሮ ያልሆነ መሬት መናወጥ መፍጠር፣ በተለያዩ የዓለማችን ክፍል ሆን ብሎ የተቀነባበሩ እነዚህን መሬት መናወጦችን በቃ ትንቢቱ ተፈጸመ፣ ከፍተኛ የመሬት መናወጦች በየስፍራው ይሆናሉ የሚለው ነገር ግራ መጋባትን እንዲፈጠር የታለመ ነው። በእስልምናም በክርስትናም ያሉ እምነት ያላቸው ሰዎች በፈጣሪያቸው ላይ ያላቸው መተማመን እንዲሸረሽሩ ለማስቻል በሚደረግ ሂደት ላይ ሊያደርጉት የሚችሉት ነገር እንደሆነ የሚታሰብ ነው። ሁለተኛው ቅደም ተከተላዊ ሸራቸው ደግሞ ጊጋንቲክ ስፔስ ሾው የሚባል ነው። የዓለማችን ሁሉም አገራት ከተሞች ላይ እንዲታይ የሚደረግ የሰማይ ላይ ትዕይንት እንዲኖር አድርገው ይሰሩታልና ሁሉም ሰው የሚያያቸው ከዚህ የመጨረሻ ዘመን ፍጻሜን የሚያስመስሉ ሐሰተኛው መሲህ የሚወክሉ የጨረር ምስሎችን ማሳየት ከሁለት አንዱ በሚል ያረጋግጣል። እና ይሄ አይነት ነገር በመፍጠር ሰዎች ሁልጊዜ የሚከሰተው ነገር እውነተኛው የዓለም ፍጻሜ ነው ወይስ ደግሞ በዚህ ፕሮጀክት የተሰራ የዓለም ፍጻሜ ነው የሚል ሰዎች ጥርጥር ውስጥ እንዲገቡ የሚከሰተው ነገር ሁልጊዜ ተዘጋጅተው እንዳይቀመጡ ለማድረግም እንደዚህ አይነት ነገሮች በከፍተኛ ሁኔታ ላይ ይሰራሉ። ስለዚህ ምን ማለት ነው? ሁልጊዜ አንድ ሰው ፈጣሪው የዓለም ፍጻሜ ይባላል፣ የዘመን ፍጻሜ ያለ እኛ ብቻ የተናገርነው ሳይሆን ዓለም ላይ የሚታወቅ ነው፣ በእስልምናም በክርስትናም ይታወቃል። በዚህ ጊዜ ላይ ግን በየቀኑ ተዘጋጅቶ እንደመጠበቅ ትክክለኛ ነገር የለም። ግን እነዚህን ተአምራትና እንደዚህ አይነት አርቲፊሻል ነገሮችን በሰማያት ላይ በማሳየት የሚደረጉ ክዋኔዎችን መሰረት አድርገን ስናይ ደግሞ ነቅቶ መጠበቅ ወይም ደግሞ እውነተኛውን ከሐሰተኛው እየለዩ መኖር ያስፈልጋል ማለት ነው። ኮሎች ማንን ነው ሊያታሉ የሚችሉት ወይም የትኛውን የህብረተሰብ ክፍል ነው አላማ ኢላማ ያደረጉት ብላችሁ ብትሉ የማያውቀው ነው። አሁን ስለዘመን ፍጻሜ ምንነት የማያውቅ ሰው ዘመን ፍጻሜ የሚባለውን ነገር ለምሳሌ ፍካረ ኢየሱስ አንብቦ ወይም ደግሞ የዮሐንስ የራእይ መጽሐፍን አንብቦ የትንቢተ ዳንኤልን ሌሎችም በእስልምና ያሉ አስተምሮቶችን ሁሉ ተምሮ ተዘጋጅቶ ያላወቀ ወይም እውቀቱ የሌለው ሰው ልክ እንደዚህ አይነት ቲያትሮች ሰማይ ላይ ሲሰሩ ሊታለል ይችላል። ይታለላልም ለሐሰተኛው ክርስቶስ ለተባለው ሐሰተኛው መሲህ ለተባለው ተአምራት የሚመስሉ ምልክቶችን በሰማይ በማሳየት ሰዎች እንዲሰግዱለት የሚያደርገውን ይህንን አካል ላይ ወዲያው ለመቀበል ብዙም
ላይዳዱ ይችላሉ ወይ ደግሞ ወደ ኋላ ትንሽ ላያመነቱ ይችላሉ ምክንያቱም መረጃ የላቸው ወደ ቤተሰቦች እኔ ሁሉ ጊዜ እንደምነግራችሁ በየቤተ እምነቶቻችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዘመን ፍጻሜ ትምህርቶች አሉ እነዛ መከታተል ያስፈልጋል በእስልምና አስተምሮቶች መጨረሻው ዘመን ላይ ያሉ አስተምሮቶች አሉ መከታተል ወንጌላውያን አማኞች ዘንድ ደግሞ ያላችሁ የእምነት ተከታዮች በየቤተ እምነቶቻችሁ የሚነገሩ የዘመን ፍጻሜ ትምህርቶች አሉ እነዚህን ትምህርቶች ተከታተሏቸው ምንነቶቻቸው እንደጌታችሁ ነጥላችሁ ወቁ ምክንያቱም ሐሰተኛ የሆኑ አደገኛ ነገሮች እየተዘጋጁ ነው የሚገኙት እነዚህን ነገሮች ነቅተን ካላወቅን የሚከሰተውን ነገር ትክክለኛው ከውሸተኛው መለየት ስካርቻል ድረስ ሰዎች ሊታለሉ የሚችሉበት ነገር እንዳለ ማወቅ ያስፈልጋል ማለት ነው። ስለዚህ በሶስተኛ ደረጃ ቀደም ተከተሩ ያስቀመጡት ሞናስት በመጽሐፉ ላይ ያካተተው መረጃ እንደሚያመለክተው የመንፈሳዊ አእምሮዊ የሆነ የቴሌፓቲክ ተደርጎ የተዘጋጀ ውስጣዊ የመረጃ ፍሰት እንዲፈጠር የሚያስችል የቦገድ ርጭት የሚያደርግ የቴክኖሎጂ ሂደት እዚህ ላይ አብሮ ከፕሮጀክቱ ጋር እንደተካተተ ያጋልጣል። እነዚህም የኢኤልኤፍ ቪኤልኤፍ እና ኤልኤፍ የተባሉ የሞገድ ዝርያዎችን ያንዳንዱ ሰው አንጎል ድረስ እነዚህ ሞገዶች እንዲደርሱ መረጃዎች እንዲመጡ በውስጣቸው የሚፈጠሩ አዳዲስ ሐሳቦች እንዲኖሩ መልእክቶች እንዲመጡባቸው ግራን እንዲጋቡ እነዚህ ያንዳንዱ የተለቀቁት ሞገዶች ደግሞ በእያንዳንዱ የሰዎች አንጎል ላይ በተለይ ደግሞ ማይክሮቺፕ ዲሆኑ ሰዎችን በጣም ነው በከፍተኛ ፍጥነት ይሄ ነገር የሚገዛቸው። እንግዲህ ይሄን የምታስቡት አሁን አይደለም፣ አሁን ላይ ስናወራው ቀላል ይመስላል ወይ ደግሞ ማይሆን ይመስላል። በ30 በ40 አመታት ውስጥ እነዚህ ነገሮች ምን ይዘው ሊመጡ እንደሚችሉ ኮድ እንድታቆጥ በሚል ነው። ስለዚህ እንደዚህ አይነት መልእክቶች ይመጣሉ ምጻት እንዲመስላቸው ሰዎች በአንተ ለዚህ ምስል ካልሰገድክ ወይ ደግሞ ለዚህ አምላክ ካልሰገድክ ልትጠፋ ነው በመድር ላይ ልትቀበር ይገባል በዚህ አይነት መልኩ የሚሉ አይነት ቅስቀሳዎችም ተካተው በእያንዳንዱ ሰው አንጎል ላይ የሚበተን የሞገድ ስርዓት ሊኖር እንደሚችል የፕሮጀክቱ አካል ተደርጎ ተሰርቷል በሚል በመጻፍ ላይ ሞናስት ያጋልጣዋል። እንግዲህ ሐሰተኛ የፍርድ ሂደቶች ናቸው ተብለው የሚታወቁ ለክ ለዚህ የሚወክሉ ምንነታቸው የማይታወቁ በራሪ ፍጥረታት ጉፎ የምንላቸው አይነት ተዘጋጅተዋል። ሁሉም በየተራ ቀጥሎ ስለሚመጣላቸው መንፈሳዊ ፍጥነት እንደገና ደግሞ መንፈሳዊ ስለሚመጣው ስለዚህ አካል በሰማያት ላይ ለእያንዳንዱ ሰው እንዲታይ አድርገው በሚስሉት ለዚህ ሐሰተኛው መሲህ ለሚባለው እሱም በነገራችን ላይ በእስልምና አዳጃል ተብሎ የሚታወቅ ነው። አዳጃል በአንድ አይኑን አውሮ የሚመጣ ነው ተብሎ በእስልምና ይታወቃል። እና የዚህ አይነት ምስል ምንነት በሐሰተኛው መሲህ እንዲከሰት በማድረግ ሰዎች እንዲሰግዱለት እንዲቀበሩት የዚህ እምነት አካል እንዲሆኑ ታምራት በማሳየት በሰማያት ላይ የሚደረጉ ሾዎች እና የዚህ ቴክኖሎጂ ፈጠራዎች በመጠቀም ሰዎች ብድክ ምጻት እያንዳንዱ ሰው ሰማዩን ሳይ ሰማይ ላይ አስደንጋጭ ነገር እንዲከሰት የሚከተተው ልክ ቴሌቪዥን ላይ ሰማይ ላይ እንደተከፈተ አርጋችሁ አስቡት። ልክ ምጻት የሚያስመስል እያንዳንዱ ሰው እንዲርበተበት እንዲሰግድ እንዲቀበል ግራን እንዲጋባ ያለውን እምነት እንዲያጣ እንዲርበተበት እስላሙ በእስልምናው ክርስትናው ክርስቲያኑ በክርስትና እምነቱ ላይ እንዳይጸና ለማድረግ የሚያስችሉ አደገኛ ቴክኖሎጂ ነው ይሄ የሰማይ ላይ የሚታየው የጨረሮች ፊልም እና ሾው። ስለዚህ የዚህ አይነት ነገር የተዘጋጀበት ይሄ ፕሮጀክት በአራተኛው ደረጃ የዚህ ሸር ተግባር ብሎ ያስቀመጠውን ዴቪድ ኦፕንሄር በጻፈው ደጋፊ ጽሑፍ ላይ ሲያስቀምጠው የዓለም ሕዝብን ተስፋ ቆርጦ ወደ ወይም ደንግጦ ወጥ ወደዚህ ዓለም ስርዓት ላይ እንዲገባ እምነት ያለው እምነቱን እንዲያጣ ሰይጣናዊ ሃይማኖትን በፍጥነት ሰዎች እንዲቀበሉ ለማስቻል ከዛ በኋላ በየሚዲያዎች ላይ የሚነዙት ወሬዎች ሌሎችም ነገሮች በተመሳሳይ ይሄኛው አሁን የተከሰተው ክርስቶስ ከመምጣቱ አስቀድሞ የሚመጣው በሰማያት ላይ ልክ ይሄ ሾው የሚሰራለት ይሄ መንፈስን ሰዎች ተቀብለው የዚህ መንፈስ አካል እንዲሆኑ እንዲሰግዱ ከዛ በኋላ የመነጠቅ የሚባል አለ በራፕቸር በክርስትና ልክ ሰዎች በዛ መልኩ ተከስተዋል ጠፍተዋል የሉም የሚል ነገሮች እንዲከሰቱ ሆም ተብሎ የተቀነባበሩ ነገሮች ናቸው። ዴቪድ ኦፕንሄር እንደሚለው ይህ አራተኛው ቴክኒክ በሶቪየት ህብረት ሰዓት ላይ የአካባቢው ህዝብ ኮሚኒዝምን እንዲቀበል የተገደደበት አይነት መንገድ ነው። አንጎል ጠርጋ ላይ የሚሰራ አይነት ቴክኖሎጂም ነው በሚል ያሰፍረዋል። እንግዲህ ውድ ቤተሰቦቼ ይህ የማታ እጅግ ውድ ነው። በማታ ሰማይ ላይ ሊሰራ የታቀደ ምጻትን የማስመሰል የጨረር ሾው እጅግ በጣም ውድ ፕሮጀክት ነው። ቢሆንም ሰርጅ ሞናስት ካጋለጠው በኋላ ግን ሚስተረኛው 666 ቡድን እጅጉን በጣም ተቆጥቷል። ሞናስትም መገደሉም ይበልጥ ለዚህ አይነት ምስጢር ተጋላጭነታቸው እንደጨመረባቸው ታማኝነቱንም ለማረጋገጥ እንደተቻለ የሞናስትን ታማኝነትን ለማረጋገጥ እንደተቻለም የሰጡት ሐሳብ የገለጹት ክሪስቶፈር
ኖልዝ የተባሉ የሰማያዊ ጨረር ፕሮጀክት ሲጋለጥ በተባለ ጽሑፋቸው ላይ አስረድተዋል። በ79 ዓመቱ በ1989 ነው 87 ዓመተ ምህረት ነው የሞተው ኤድዋርድ ላንስዴል የተባለ አንድ አሜሪካዊ የአየር ኃይል ባለሙያ ለዚህም ቢሆን በጣም አጋላጭ ሐሳብን ተናግሯል። ጀነራሉ የሚናገሩት የነበረው ምስጢረኛው 666 ቡድን የታቀደ ሐሰተኛ የዳግም ምጽአት ተመሳሳይ ፕሮጀክት እንዳለ ተናግሮ እንደነበረ ይነገራል። news.com.au የተባለ የኢንተርኔት መጽሔት ላይ በኦክቶበር 2015 በዚህ በሰማያዊ የ666 የጨረር ፕሮጀክት ምስጢራዊ ፕላን ነው ኮንስፓይረሲ ቲዮሪ ቢሆንም ግን በዚህ ምስጢራዊ ፕላን ላይ መሰረት አድርጎ የተጻፈውን ይሄንን ሐሳቡን ሲገልጽ በ2012 ብቻ በሁለት ቀናት ውስጥ 39 የመሬት ዝቅተኛ መቀጥቀጦች የተከሰተበት ምስጢር ከዚሁ ፕሮጀክት ጋር ሙከራውና ልምምድ ያረጉበት በተገኙበት ሰዓት የመጣ ነው በሚል ያሰፍረዋል። በ1991 ዓመተ ምህረት ሳዳም ሁሴንን ለመጣል የታሰበ አምላክን የአምላክን መልእክት የሚያስመስል ምስልና የሆነ ከዛ ጋር የተያዘ የቴክኖሎጂ ዜናዎች በኢራቅ ሰማይ ላይ በመልቀቅ ህዝብን ለማሙኘት ሲጠቀሙበት የነበረው ዘዴ ከዚህ ጋር ተቀራራቢነት እንዳለው አርጎ ይናገረዋል። የርዕደ መሬት ጥናት ባለሙያ ዓለም አቀፍ ሴስሞሎጂስት የሆኑት ዶክተር ሄግየር ማሙርኔሩ የተባሉት ሰው ለዘዊቸርስ መጽሔት በሰጡት መረጃ ላይ የሆነ ከባድ ምስጢራዊ ፕሮጀክት በዓለማችን ላይ እየተከናወነ እንዳለ ጥርጣሬያቸውን ይገልጻሉ። ስለዚህ ከጊዜ ወደ ጊዜ የመሬት ከርሰ ምድር ንውጥውጥታ እየጨመረ ይገኛል፣ እንደ ሙያ መተንተን የማያስችሉ የማይጠበቁ እየሆኑም ይገኛሉ ይላል ይሄኛው ሪፖርት። ከዚህ መነሻነት የዚህ ምስጢረኛ ቡድን ምን እየሰራ ወይም ምን ሙከራዎችን እያደረገ እንደሆነ ለማየት ይህን ማጥናት ያስፈልጋል ይላል። ሱናን አቢ ዳውድ የተባለ የሐዲስ በተባለ አንድ የቅዱስ ቁርአን መተንተኛ ጽሑፋቸው ላይ ሲያስቀምጡ አልመሲ አዳጃል የሚባለው ሐሰተኛው መሲህን ያስረዱታል። እና ከዳግም ምጽአት ቀደም ብሎ የሚከሰተው ይሄው ሐሰተኛው መሲህ እኔ ነኝ ብሎ እውነተኛው መሲህ እኔ ነኝ ብሎ በመዋሸት የሚገለጥ መንፈስ ነው በማለት በቅዱስ ቁርአን ላይ የተካተተውን ትንቢት መሰረት አድርጎ ይተነትነዋል። ከመካና መዲና በቀር ይህ ደጃል ሐሰተኛው መሲህን ተመልክቶ በዓለም ላይ የሚከናወኑትን ነገሮችም ከዚህ ጋር አያይዞ ይተነትናል። ቀኝ አይኑ የማያይ አይኖችም እንደ አባብጡ አይነት ፍሬዎች የሆነ አይነት እንደሆነ አድርጎ ይናገራል። ብዙ ህዝቦችንም ሰይጣን የሚያመስመልኩበት ዘመን እንደሆነም በእስልምና አስተምሮት ላይ መሰረት አድርጎ ሱናን አቢ ዳውድ በሐዲሱ ጽሑፍ ላይ በደንብ አድርጎ አስረድቶታል። የወቅት እንግዲህ ምናልባትም በሰማይ ጨረር ፕሮጀክት የተነሳ ሊመጣ የሚችል ሊሆን እንደሚችል ዶክተር ግሬሄጌ ይናገራሉ። ስለዚህ በመጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 14ኛው ላይ በተመሳሳይ ሁኔታ ተቀምጧል። የሐሰተኛ መሲህ ለአውሬው የሚሰግዱ እንዲኖሩ ለዚህ ለሐሰተኛው መሲህ ለአውሬው የሚሰግዱ ሰዎች በአንድ ጊዜ ብዙ ሰዎች ሊሰግዱ የሚችሉበት ነገር በትንቢት ተቀምጧል። ስለዚህ ምን ማለት ነው? ይሄንን ፕሮጀክት በመስራት በሰማያት ላይ በሚያደርጉ ሾ በሚያሳዩት አይነት ፊልሞች በሚያሳዩት የጨረር ቴክኖሎጂዎች ልክ የመጨረሻው አደገኛ ጊዜ እንደመጣ ለዚሁ ተአምራትን መሳይ ምልክቶችን በሰማይ ላይ እንዲያሳይ አድርገው የሚለቁት ምስል ልክ እንደ መልአክ አይነት ትልቅ የሆነ አይነት ምስል እንዲሆን አድርገው ያሳዩአቸዋል። በዚህ ሐሰተኛው በተባለው መሲህ ወይም ደግሞ ቀድሞ ክርስቶስ ሳይመጣ ለፍርድ ሳይመጣ በፊት ተገልጦ ዓለማትን ለሚያስተው ለዚህ አካል የሚሆን የሰማይ ትርኢትን በማሳየት በጣም ብዙ ሰዎች እንዲጠራጠሩ፣ በጣም ብዙ ሰዎች ከሃይማኖት እንዲያፈነግጡ፣ በጣም ብዙ ሰዎች ከዛ መከሰት በኋላ ያ ነገር ሰማይ ላይ ተከሰተ ከተባለበት ማታ በኋላ በጣም ብዙ ሰዎች ከእምነታቸው እንዲንሸራተቱ ለማድረግ ወደዚህኛው ምስል ወደ አዩት ሰማይ ላይ ወደ ተመለከቱት ወደ ሉሲፈር ምስል በየከተሞቹ ፎቶዎቹ ይበተናሉ፣ በየኢንተርኔቱ ይበተናል፣ በየቦታው ላይ ስፍራዎች በዚህ ምስል እንዲጠለቀለቁ ይደረጋል። ለዚህ ምስል አምልኮ ሰዎች ብዙዎች እንዲገዙ ለማድረግ የተቀነባበረ ፕሮጀክት እንደሆነ የተጋለጠ ነው። እንግዲህ ይሄ አይመጣም ብለን ማለት አንችልም፣ ውድ ቤተሰቦቼ፣ ይሄ አይከሰትም ብለን ማለት አንችልም። ያለንበት ዘመን አደገኛ ዘመን ነው። በጣም መጥፎ ቆሻሻ ዘመን ላይ ነው ያለነው። ስለዚህ በማንኛውም ሁኔታ ነቅቶ ተጠንቅቆ በመጠበቅ እውነተኛውን ከሐሰተኛ የመለየት ነገር እንዲከናወን ማየት ያስፈልጋል። እውነተኛው ምጽአት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ አመጣጡ እንዴት ነው በሰማይ ላይ የሚገለጸው? መላእክቶች መለከት ሲነፉ፣ እንደገና ደግሞ ከዛ በፊት የነበሩት ነገሮች በቅዱስ መጽሐፍ ላይ ተቀምጧል። ስለዚህ እውነተኛውን ነገር በማጥናት ከሐሰተኛው ሊከሰት ከሚችለው ነገር ራሳችሁ መጠበቅ የምችሉበት በጣም ቆንጆ መረጃ ሊሆናችሁ እንደሚችል አልጠራጠርም። እርግጠኛ ነኝ ከዚህ መረጃ ላይ በእርግጥ ይሄ መረጃው በጣም በሚገርም ሁኔታ በዛ መጽሐፍ ላይ በከፍተኛ ሁኔታ ብዙ ሰዎች ዘንድ የተነበበ ነው። በዛ ላይ በደንብ አድርጎ ተቀምጧል። ብዙ ሰዎችም አንብቦታል። በእኛ ሀገር ግን ይሄ ለንባብ የሚሆን እድሉ ስለሌለ ነው እኔ በአጭሩ ከመጽሐፉ ላይ የተጨመቀውን ሀሳብ ያቀረብኩላችሁ። ስለዚህ
በሞናስ ፕሮጀክት ወይ ሞናስ ባጋለጸው አካሄድ ላይ ስናየው አይሆንም አይከናወንም ብለን ማሰብ እንደማንችል ግን እንድታስቡት እፈልጋለሁ። እርግጠኛ ነኝ ከዚህ አምሮ ምግብ በቂ መረጃ ግታችኋል። አብራችሁ ቆይቻለሁ። አሁንም ቀሪ ፕሮግራማችን እስከ 10 ሰዓት ድረስ ቆይ ይቀጥላል። ለዚህ አምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሳልስ እንደ